የተደራጀ የወንጀል ቡድን ያሉት ህወሓት በተለያዩ የሀገሪቱ ክልሎች ለተፈጸሙ ግጭቶች በገንዘብ እና ሎጂስቲክስ ሲደግፍ እንደነበረ ዘርዝሯል። በሰሜን እዝ ላይ ጥቃት መፈጸሙንና በዚህ ምክንያት በተፈጠረ ቀውስ የትግራይ ህዝብ ለከፍተኛ ችግር መጋለጡን የገለጹት ወይዘሪት ቢለኒ አያይዘውም Humanitarian assistance, delivery of food and non-food items for 4.5 million beneficiaries in the first round. ምግብና ምግብ ነክ ያልሆኑ ሰብአዊ ድጋፎች በተመለከተ በመጀመሪያው ዙር 4.5 ሚሊዮን ዜጎች ተጠቃሚ የሆኑበት ስራ ተከናውኗል። በሁለተኛው ዙር ደግሞ 4.3 ሚሊዮን ተጎጂዎች ተጠቃሚ ያደረገ የሰብአዊ እርዳታ ተደርጓል። በዚህ እርዳታ ስራ 93 የትግራይ ወረዳዎች ተጠቃሚ ሲሆኑ ከነዚህ 40ዎቹ ወረዳዎች በፌደራል መንግስት የተሸፈኑ ናቸው። የተቀሩት ደግሞ በአጋር ድርጅቶች የተሸፈኑ ናቸው። 5.4 ቢሊዮን ብር የሚያወጣ 166 ሺህ ሜትሪክ ቶን እህል በአንደኛውና ሁለተኛ ዙር ተከፋፍሏል። በአሁኑ ሰዓት 6 ድርጅቶችና የኢትዮጵያ መንግስት የምግብ እደላ እያከናወኑ ይገኛሉ። ወይዘሪት ቢለኒ አያይዘውም 72.9 ሚሊዮን ብር ወጪ ተደርጎ የመድኃኒትና የ12 አምቡላንሶች እርዳታ መከናወኑን ተንቀሳቃሽ የጤና አገልግሎት እየተሰጠ መሆኑን በመጥቀስ በትግራይ የጤና ተቋማት እየወደሙ ነው የሚል ዜና መሰረት የሌለው ነው ሲሉ ተናግረዋል። በውሃ አቅርቦትና በግብርና እየተከናወኑ ነው ያሏቸው ስራዎች የተዘረዘሩት ወይዘሪት ቢለኒ የወንጀለኛው ቡድን ደጋፊዎች ያሏቸው ሰዎች ሐሰተኛ መረጃ በማሰራጨት ላይ ናቸው ብለዋል። ዋና ጠቅላይ አቃቢ ሕግ ዶክተር ጌዲዮን ጢሞቴዎስ በበኩላቸው ሕግ ማስከበር ባሉት ዘመቻ ስለተፈጸመው የሰብአዊ መብት ጥሰት መስሪያ ቤታቸው ምርመራ እያደረገ መሆኑን ተናግረዋል። Report of major crimes and atrocities concern incidents in the city of Aksum. A federal investigation team composed of the federal police and federal prosecutors ባክሱም ከተማ ስለተፈጸመው ጭፍጨፋና ወንጀል በተመለከተ ከፌደራል ፖሊስና አቃቢ ሕግ የተዋቀረ የምርመራ ቡድን ምርመራ እያካሄደ ነው። በሲቪል ዜጎች ሞት፣ መቁሰልና የተቋማት ውድመት በተመለከተ የአይን እማኞችና ተጎጂዎች አነጋግረናል። ተንቀሳቃሽ ምስሎችንም አሰባስበናል። ምርመራው ገና ያልተጠናቀቀ ቢሆንም ከመቶ በላይ የሚሆኑ ሲቪል ዜጎች መገደላቸውን አረጋግጠናል። ከተገደሉት ሲቪሎች ከግማሽ በላይ የሚሆኑት በከተማዋ የተገደሉ ናቸው። More than half of these civilians seemed to have been killed in the city while they were outdoors. ዶክተር ጌዶን አያይዞም በሲቪሎች ግድያ የተጠረጠሩ 28 እንዲሁም በሴቶች መድፈር ወንጀል የተጠረጠሩ 25 በድምሩ 53 ወታደሮች ጉዳያቸው በወታደራዊ ፍርድ ቤት እየታየ መሆኑን ገልጿል። በትግራይ የታወጀው የአስቸኳይ ጊዜ አዋጅ መጠናቀቅ በተመለከተ የተጠየቁት ዶክተር ጌዶን የአስቸኳይ ጊዜ አዋጁ የስድስት ወር ቆይታ መጠናቀቁን ጠቅሰው ሆኖም ግን የፌዴሬሽን ምክር ቤት ጊዜያዊ አስተዳደሩ ለሁለት ዓመታት እንዲቀጥል ባወጣ መመሪያ መሰረት ስራዎች እየተከናወኑ መሆኑን ተናግረዋል። ለዲደብሊው ዘገባ ዮሐንስ ዩናይትድ ስቴትስ በትግራይ ይካሄዳል ባለችው ከባድ የሰብአዊ ቀውስ ጋር በተያያዘ በጉዳዩ ላይ ጠንካራ አቋም መያዟን የሚያመለክት የማዕቀብ እርምጃ በኢትዮጵያና ኤርትራ ላይ ወስዳለች። ይህን የአሜሪካ ማዕቀብ በመቃወም አዲስ አበባ ላይ ድምጻችን ለነጻነታችንና ለሉዓላዊነታችን በሚል መርህ የተቃውሞ ሰልፍ ተካሂዷል። ሰልፈኞቹ በዚህ ወቅት የውጭ ኃይሎች ጫናና ጣልቃ ገብነት ያሉትን አውግዘዋል። ህዝቡ ቁጣውን በተገቢ ሁኔታ መግለጹ ትክክል ነው የሚሉትና ዶቼ ቬሌ ያነጋግራቸው በጆርጂያ የሚገኙ አፍሪካውያን ማህበር ምክትል ፕሬዝዳንት ዶክተር ተጋሊንዳዶ ውዝግቡን ከመያባብሱ ተግባራት ግን መቆጠብ እንደሚገባ ይመክራሉ። የህዝብ ጉዳይ ነው፣ የህዝብ ቁጣ ነው። ነገሩን አባባሱ ምንም ይጠቅም አይመስለኝም። ተባብሶ እዚህ ድረስ ደርሷል። የአባባሪ እንዴት አድርገን ሪስቶር እናድርግ የነበረው ወደዛ ወደ ነበርንበት ሁኔታ የሚመልስ መንገድ ምንድን ነው? እና ከዚህ መመለሻው ነው። ምክትል ፕሬዚደንቱ አሜሪካ ኢትዮጵያ ላይ ጫና ለማሳረፍ በአነሳችው ጉዳዮች በማተኮር የሁለቱን ሀገራት ግንኙነት ቀድሞ ወደ ነበረበት ሁኔታ ለመመለስ መስራት ይገባል ብለዋል። የዓለም አቀፍ ግንኙነትና የፖለቲካ ሳይንስ ባለሙያው አቶ ኤርሚያስ መኮንን በበኩላቸው ለዶቼ ቬሌ እንደተናገሩት በተላላቅ የዓለም ኢኮኖሚ ተቋማት ተጽዕኖ ማሳረፍ ከምችለው አሜሪካ ጋር ያለውን ልዩነት በውይይት መፍታት ይገባል። አንዳንድ ሰዎች ኢሞሽናል ሆነው እንት እንደሚሉት እሱ አይሰራም። እሱ ምንም ጠቃሚነት የለውም። መነጋገር በጣም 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 አስፈላጊ መፍትሄው ሊሆንም የሚችለው እሱ ነው። ምክንያቱም አሜሪካ እጃቸው ረጅም ነው።
ማን ነው አይኤምኤፍን የሚቆጣጠረው? ማን ነው ወርልድ ባንክን የሚቆጣጠረው? ማን ነው ዩኤንን የሚቆጣጠረው? ማን ነው ዩኤስኤይድ በኢትዮጵያ ውስጥ የሚቆጣጠራቸው? የሚሊየን ዳላር ባጀት በየአመቱ ያለው አማራጭ ይሄ ሁሉ ስጋት እንዳይመጣ ማን ናቸው የሚያሳምኑት? እንደማን ናቸው እነሱን ቻሌንጅ ሊያደርጉ የሚችሉት ተብሎ ሰዎች ከኢትዮጵያ መንግስት ጋር በጣም ከመቼውም የበለጠ የተጠናከረ ቲም ቡድን መፍጠር ያስፈልጋል። ወደ ውይይት እነሱን ለመግባት ያ ነው ያለው መፍትሄ። በሌላ በኩል የአሜሪካ መንግስት በኢትዮጵያ ላይ ይዞታል ያለውን የተሳሳተ አቋም እንዲቀይርና የጣለውን ማዕቀብ እንዲያነሳ ለህዝብ ተወካዮችና ህግ መወሰኛ ምክር ቤት እንደራሴዎች የስልክ ጥሪ የማድረግ ዘመቻ መጀመሩን ዓለም አቀፍ የኢትዮጵያን ድምፅ አስታውቋል። የቨርጂኒያ ነዋሪና የፕሮግራም አስተባባሪ ወይዘሮ ግነት ንጉሴም ዓላማው አሜሪካን በኢትዮጵያ ላይ ያረገችውን ጫና ለማስቆም ነው። በሐሰት መረጃ ላይ ተመርኩዞ የተሳሳተ አቅጣጫ የአሜሪካ መንግስት እየወሰደ ስለሆነ ሚችል ሁሉ እዚህ ያለነው ኢትዮጵያን አሜሪካንስ ኢትዮጵያኖች እየደወልን እውነተኛውን ለማስረዳት እና ጫና ለመፍጠር ሀሳባቸው እንዲለውጡ እና የኢትዮጵያ ውስጥ የሚሆነውን ነገር ለማስረዳት ነው። ይህንን የመራጮች ድምፅ ወይም ቮተር ቮይስ ቴክኖሎጂ ተጠቅመን ስልክ በመደወል ለማስረዳት ነው። ባለፈው ማክሰኞ በተጀመረው የስልክ ጥሪ ዘመቻ በመላው ዩናይትድ ስቴትስ የሚገኙ ኢትዮጵያውያን ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆችን ለማሳተፍ በመንቀሳቀስ ላይ መሆናቸውን ከአስተባባሪዋ ገለጻ ለመረዳት የሰሜን ኢትዮጵያው የትግራይ ጦርነት እንደዋና ሰበብ የቀረበበት የቅርብ ጊዜው የኢትዮ አሜሪካ ዲፕሎማሲያዊ ግንኙነት ያልተለመደ መንገድን መጀመር ከተለያዩ ዘርፍ ተንታኞችና ባለሙያዎች በርካታ ትርጉም እየሰጠ ነው። ምዕተ ዓመትን የተሻገረ የተባለለት የሁለቱ ሀገራት ግንኙነት በተለይም ከቅርብ ግዚያት ወዲህ በአፍሪካ ቀንድ ሽብርተኝነትን በጋራ በመከላከል ጎልቶ የወጣን ተግባር አሳይቷል። ይሁንና ከሳምንታት በፊት በኢትዮጵያ ትግራይ ክልል ተፈጽሟል በተባለው የሰብአዊ መብት ጥሰት ዋሽንግተን በኢትዮጵያ ላይ መጣል የጀመረችው ማዕቀብ ተጠናክሮ የመሄድ አዝማሚያን ካሳየ ለቀጠናው ምን አንድምታ ይኖረው ይሆን ብለን በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ኢንስቲትዩት መምህርና የኢንስቲትዩቱ ዳይሬክተር ዶክተር ዮናስ አዳየን ጠየቅናቸው። ግሎባል አፍሪካ ምክምን ነገር ተፈን ያስቸግራል። አጭር ምሳሌ ሰብአዊ ደህንነት ወይም ሂውማን ሴኩሪቲ ኢሹ ቻይና ሆነ ግዛት የተነሳው ኮቪድ መላው ዓለም እንዳዳረሰ ይህንን በማየት ብቻ አካባቢ ሰላም ካለው ሩቅም ይወቀረው ይህንም ሰላም አልሆንም ብሎ ማሰብ የአሜሪካ ሰላም መካከለኛው ምስራቅ የአፍሪካ ሰላም ሲረጋገጥ ነው። ስለዚህ አሁን ኢትዮጵያ ሚሆን ኤርትራ ምትለው ማዕቀብ ያን አካባቢ ብቻ ብል የምትለው አሜሪካን ጭምር ነው። አሜሪካ በአፍሪካ ከላይቤሪያ በመቀጠል ከኢትዮጵያ ጋር አመታትን የተሻገረ የተሳሰረ ግንኙነት ነው ያላት ያሉን ዶክተር ዮናስ የሀገራቱን ግንኙነት የሚያሻክር የትኛውም እርምጃ ከቀጠናውን ባሻገር ሁለቱንም ሀገራት ተጎጂ የሚያደርግ ነውም ብለዋል። አንዱ ትንሽ ነው ትልቅ የሚባል ሀገር የለም። እያንዳንዱ ሀገር የራሱ አስተዋጽኦ አለው። ክልከላ ይሁን ኢኮኖሚ ማዕቀብ ይሁን ሁሉም ሀገሮች በጋራ ይጎዳል እንጂ ለአንዱ ብቻ ብሎ ማሰብ ዓለም አቀፍ የፒስ ጥናትን አለመገንዘብ የሚነሳ። ሌላው አስተያየት ሰጪ በኢንስቲትዩቱ የሰላምና ደህንነት የሶስተኛ ዲግሪ ተማሪ አቶ ኩማ በቀለ የዓለም አቀፍ ፖለቲካ የሚወሰነው በጂኦፖለቲክስ ነው። በተለይ ኢትዮጵያ በአፍሪካ ቀንድ ያላት ተሰሚነት ወይም ደግሞ ተጽዕኖ ጠንካራ እና ከዚህ በፊትም በጥሩ ሚናዋ ነው የምትታወቀው። በሰላምና ደህንነት ረገድ የአሜሪካና የኢትዮጵያ ግንኙነት እጅግ በጣም ጠንካራ ነበሩ ማለት ነው። አሁንም ቢሆን የዲፕሎማሲው ዴፊሲት ያው በዲፕሎማሲው ስራ ነው መፍትሄ የሚያገኘው። በኢትዮጵያ በኩል ክፍተቶችም ካሉ እውነታውን በአግባቡ አርቲኩሌት ማድረግ እና የዓለም አቀፍ ማህበረሰቡን በአግባቡ ማሳመን መቻል የኢትዮጵያ መንግስት የቤት ስራ ነው ብዬ አስባለሁ። ከመቶ ሚሊዮን የተሻገረ የህዝብ ቁጥር ያላትና በቆዳ ስፋትም በቀጠናው ሰፊ የሆነች ኢትዮጵያ ላይ የሚደረግ የትኛውም አደጋ ጦሱ ለዓለም አቀፉ ማህበረሰብ የሚተርፍም በመሆኑ እውነታ ላይ የተመሰረተ የዲፕሎማሲ ስራ በሁለቱም ወገኖች ሊተገበር ግድ ይለዋልም ነው የሚሉት ባለሙያው። ኢትዮጵያ ላይ ሀርድ ኢንተርቬንሽን ይወስዳሉ ብዬ አልገምትም። ኢትዮጵያ ውስጥ የሚከሰት ችግር ወደንም ጠላንም ቀጥታ ጅቡቲን የሚመለከት ነገር ነው የሚሆነው። ለኬንያም እንደዛ ነው። የኢትዮጵያ ዲስትራክሽን ምን ያህል ቀጠናውን ሙሉ በሙሉ ሊረብሽ እንደሚችል ጠንቅቆ ያውቃሉ።
እጅግ በጣም ይተነቀቃሉ ብያ ሲባልሎኛና በዋናነት እዚህ አካባቢ ያለው ቀጠና ብዙ ችግር ያለበት አካባቢ ስለሆነ ባለው ችግር ላይ ሌላ ችግር ማምጣት ማለት ቶታሊ ቀጠናውን ማጣት ነው ለነሱ ይሄንን ማድረግ አይፈልጉም ቶታሊ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ኢንስቲትዩት ኃላፊው ዶክተር ዮናስ አዳዬ ቀጠናውም ሆነ የሁለቱን ሀገራት ዲፕሎማሲያዊ መካረር እልባት ለመስጠት ሁለት ነጥቦችን ተግባራዊ ማድረግ በቂ ነው ይላሉ። የመጀመሪያው የኢትዮጵያ ውስጣዊ አንድነትን ማጠናከር ነው። ሁለተኛው አሜሪካ አድሚኒስትሬሽን ውስጥ የኢትዮጵያ ዲፕሎማቶች መሆናቸውን ማስ ከትግራይ ጤና ቢሮ የተገኘ መረጃ እንደሚያመለክተው በአጠቃላይ በትግራይ ከነበሩ የጤና ተቋማት መካከል አሁን ላይ 70 በመቶዎቹ በመዘረፋቸው በመውደማቸው ካስተዳደሩ ውጪ በመሆናቸውና ሌሎች ምክንያቶች አገልግሎት እየሰጡ አይደሉም። በተወሰነ መጠን አገልግሎት እየሰጡ ያሉት በተላልቅ ከተሞች የሚገኙ ከሪፈራል ሆስፒታል እስከ ዝቅተኛ ደረጃ ያላቸው ጤና ጣቢያዎችም ቢሆን በቁሳቁስና ሌሎች ግብአቶች ችግር ሊተርፍ የሚችል የሰው ልጅ ህይወት ማዳን በማይችልበት ደረጃ ላይ እንዳሉ ከጤና ባለሙያዎች የጤና ዘርፉ አመራሮችና ተገልጋዮች ያገኙነው መረጃ ያመለክታል። በትግራይ የተሻለ ደረጃ ያላቸው ተብለው ከሚጠቀሱ ሆስፒታሎች መካከል የሆነው በመቀለ የሚገኘውና ከመላ ትግራይ ካጎራባች ያፈርና አማራ ክልል አካባቢዎች የሚመጡ አገልግሎት ፈላጊዎች ለአመታት ሲያስተናግድ የቆየው ሃይደር ሪፈራል ሆስፒታል አሁን ላይ ከኦክሲጅን አቅርቦት ችግር ጀምሮ እስከ ትናንሽ መገልገያዎች በበቂ መጠን ሊያገኝ ባለመቻሉ ተገቢውን አገልግሎት ለታካሚዎች መስጠት እንደተሳነው ይገለጻል። ባለፉት 3 ሳምንታት ብቻ 22 የአይደር ሪፈራል ሆስፒታል ታካሚዎች ኦክሲጅን ባለማግኘታቸው ብቻ ህይወታቸው ማለፉ ከሆስፒታሉ ያገኘነው መረጃ ያመለክታል። የሆስፒታሉ ሜዲካል ዳይሬክተር ዶክተር ክብሮም ገብረስላሴ በሀገሪቱ ቀዳሚ የኦክሲጅን አምራች የነበረው አይደር ሪፈራል ሆስፒታል አሁን ላይ ወደ ኋላ ቀርቶ ታካሚዎቹ የሚታደግበት አቅርቦት ማጣቱ በመግለጽ ከውጭ ኦክሲጅን ገዝቶ ለሆስፒታሉ የማቅረብ ስራም ቢሆን በአቅራቢ ፋብሪካዎች በደረሰ ውድመትና ብልሽት መስተጓጉሉ ይገልጻሉ። ሌላ የግል ካምፓኒ ኦክሲጅን እያመረተ የሚሸጥ ከተማችን ውስጥ ይገኛል። ከነሱ እየመጣን ስንጠቀም ነበር። ባለፈው ወር በጋጠመው አደጋ ማምረት አቆሙ። በርግጥ አደጋ ከመጋጠሙ በፊትም በተደጋጋሚ መብራት ይጠፋ ስለነበር መብራት ሲጠፋ ማምረት አይችሉም። እነሱ ካላመረቱ እኛ ሁሉም ስራችን እናቆም ነበር። እኛ ምንም አይነት ኦክሲጅን ሶርስ አልነበረንም። የነበሩን ኦክሲጅን ያስፈልጋቸው ታካሚዎችም እንደመጡ ሳይረዱ የኮቪድ ታካሚዎችም ሌሎች ታካሚዎችም እንደዚህ በኦክሲጅን በቀላሉ ሊረዱ የሚችሉት ወደ 22 የሚሆኑ በሽተኞች ሙተውብናል ማለት ነው። አሁን ዛሬ በመናገርበት ወቅት ኦክሲጅን ባለመኖር ምክንያት ኢመርጀንሲያችን ያሉ ታካሚዎች በችግር ላይ ናቸው። ኦፕሬሽን ሁሉም ተሰርዟል። ምንም አይነት ኦፕሬሽን መስራት አልቻልንም። አይሲዩ ፔሸንቶች በጣም ችግር ውስጥ ነው ያሉት። ያለው ሲሊንደር እስኪያልቅ ነው እየጠበቅን ያለነው። አብዛኞቹ በትግራይ ያሉ ሆስፒታሎችና ጤና ጣቢያዎች ይሰጡት የነበረ አገልግሎት እየሰጡ ባለመሆኑ በርካታ ተፈናቃዮች ከተለያዩ አካባቢዎች ወደ መቀለ መምጣታቸው ተከትሎ እንዲሁም በሌሎች ወቅታዊ ምክንያቶች አይደር ሪፈራል ሆስፒታል ጨምሮ ሌሎች በመቀለ የሚገኙ ጤና ተቋማት በአገልግሎት አሰጣጥ ችግር ላይ ይገኛሉ። በየሆስፒታሉ ያነጋገርናቸው ነርሶች እንዳሉን በተቋማቱ የተፈጠረው የአገልግሎት አሰጣጥ ውድቀት ታካሚዎችን ለከፋ የጤናና ኢኮኖሚ ችግር በመዳረግ ላይ ይገኛል። በአይደር ሪፈራል ሆስፒታል የሪከቨሪ ነርስ ሲስተር ማራፍ ማሪ መግዛት ካልቻሉ መጠቀም ይያለባቸው ማውስጥስ መዳንስ ብዙ አለ። ቁስል ስንጠርግ ፕላስተር ያስገዛሉ። አንዱ ከገዛ ለአንዱ በቃ እየተቀባበል እንደዚህ እንደምታዩ ማለት ነው። እዚ ደግሞ እንደመጡ ከአንሶላ ጀምሮ አልጋ ላይ እዛ ላስቲክ ጎማ ላይ ነው እንቀበላቸው እናስተኛቸው። አንሶላ ኮንፎርት ያላቸው ምንም ማረግ ስለማይቻል ማለት ነው። የትግራይ ጤና ቢሮ በትግራይ ያለው አጠቃላይ የጤና ስርዓት አስቸጋሪ ሁኔታ ላይ እንዳለ ያምናል። ከቢሮ በጽሁፍ ያገኘነው መረጃ እንደሚያመለክተው በትግራይ ከነበሩ 40 ሆስፒታሎች 18ቱ ሙሉ በሙሉ መውደማቸው የሚገልጽ ሲሆን ሌሎች 7 ደግሞ ያሉበት ሁኔታ እንደማይታወቅ ያትታል። ከዚህ በተጨማሪ ከጦርነት በፊት ከነበሩ 224 ጤና ጣቢያዎች አሁን ላይ አገልግሎት እየሰጡ ያሉት 36ቱ ብቻ ናቸው። የትግራይ ጤና ቢሮ መረጃ እንደሚያመለክተው በጦርነት ምክንያት ስራ አቁመው በጊዜያዊ አስተዳደሩ ዳግም ስራ እንዲጀምሩ ተደርገው የነበሩ የጤና ተቋማትም ቢሆን እየቀጠለ ባለው ጦርነት ለሁለተኛ ጊዜ ተዘርፈውና ወድመው ከስራ ውጪ የሆኑበት ሁኔታ አለ። በትግራይ ጤና ዘርፍ ያጋጠሙ ያቅርቦት መሰረተ ልማት እንዲሁም ሌሎች ችግሮች ለመቅረፍ የትግራይ ጤና ቢሮ ከዓለም አቀፍ ድርጅቶችና
ፌደራል መንግስት ጋር እየሰራ መሆኑን ይገልጻል። ከአለም አቀፍ ተቋማት ጋር በመተባበር በአሁን ወቅት 25 ሞባይል ክሊኒኮች በአስቸጋሪ ሁኔታ ላይ ሆነው ጭምር በትግራይ የተለያዩ አካባቢዎች አገልግሎት እየሰጡ መሆኑን ጤና ቢሮው